ኃጢአትን የለመደውን ያህል ደግሞ ንስሐንም ከለመደው አደገኛ ነገር ሰው ልጅ ከፈራ መፍራት ያለበት እግዚአብሔርን ማጣት ነው ያው እንግዲህ አባቴ ዛሬ የተገናኘነበት የቆይታ ካበነፍስ ጋር መርሀ ግብር ያው ከዚህ ተመልካቾቻችንም እንደሚያውቁት የትምህርት ተነሳና ቆይታ ካበነፍስ ጋር በሚል በሁለት መርሀ ነው ጲፋኒያ ላይ የምናስተላልፈው ተመልካቾች ብዙ ጥያቄዎች ያነሳሉ ከነዛ ከመጡ ጥያቄዎች መካከል ዛሬ እንድንወያይ ፈቀዱ ና ስለተገናኘ እናመሰግናለሁ በመጀመሪያ የምን ጥያቄው ምናልባት ተመልካቾችም እንዲያውቁት የትምህርት ንሳሀ ላይ ሀጢአት ምንድን ነው በሚል በጣም በተረዳ ነገር በተብራራ መልኩ ክፍል አምስት ላይ ትምህርተ ንሳሀ ላይ በጣም ተብራርቷል እና ሌሎቹም ትኖች ላይ ብዙዎች ለሀጢአት ምንነት በደንብ ተብራርቷል ግን ምንድን ነው ብዙ ጊዜ ሀጢአትን ከተረዳን በኋላ ሀጢአት ምንድን ነው የሚለውን ካወቅን በኋላ ብዙ ጊዜ ግር የሚሉ ነገሮች አሉ የመጀመሪያው ምንድን ነው ኃጢአት ጠልቶ መተው እንደሚገባ በደም ተነግሮናል ትክክልም እሱ እንደሆነ እናምናለን ኃጢአትን ጠልቶ መተው ግን ኃጢአትን ጠልቶ እስክንተው ድረስ ያንን ማድረግ በራሱ የራሱ ደረጃ ነውና ትልቅ ደረጃ መድረስ ነውና ኃጢአትን ጠልቶ መተው ጠልተን እስክንተው ድረስ ወይም የሰዎችን አይን በመፍራት ወይም የነፍስ አባቶቻችንን ተግሳጽ በመፍራት ኃጢአቱን ከመስራት ብንከለከል እንደው ማስመሰል ይሆን ይሆን እንግዲህ ሰውን ሰውን ፈርቶ ወይም ንስ አባትን አክብሮ ፈርቶ ሀጢአቱን መተው ማስመሰል ነው ወይ አይደለም ወይ የሚለውን እንደ ማስመሰል ለመውሰድም ላለመውሰድም ያው የየሰው ሁኔታ ይለያያል ግን ከዛ በፊት ያው አንድ ክርስቲያን ኃጢአትን መቶ ያለበት ኃጢአትን ተጸይፎ ነው ኃጢአትን ጠልቶ ነው ለምን ኃጢአት በራሱም ጥሩ ስላልሆነ ውጤቱም መጨረሻ ጥሩ ስለማይሆን ኃጢአት በራሱም ጥሩ አይደለም ውጤቱም ደግሞ እንደዛው ጥሩ አይደለም ለምን የኃጢአት ደሞዝ የታወቀ ነው የኃጢአት ደሞዝ ሞት ነው የኃጢአት ደሞዝ መጨረሻው መከራ ነው እና መከራ ስንል ደግሞ ማብቂያ የሌለው መከራ በዚህ ጊዜ እገላገለዋለሁ ማንለው መከራ ግን መከራውን አይደለም በዋናነት ማሰብ ያለብን አሁን ብዙ ጊዜ ሰው ህሊናውን በዛ ደረጃ ስላላዘጋጀ ነው በትምህርተ ወንጌል የሰውን ህሊና በሚገባ ደረጃ ስላላዘጋጀ ነው በአብዛኛው ሰው ኃጢአትን እንዲተው የምንጠቀምባቸው መንገዶች ቅጣት እንዳለ ሲኦል እንዳለ እንዲህ አይነቱን በማስፈራራት ነው ግን ሲጀመር ፈራንም አልፈራንም ሲኦል የሚባለው ነገር መኖሩ ሀቁ እውነታውን አይቀይረው እኛ ፈራንም አልፈራንም ግን በዋናነት ከዛ ይልቅ ሰው መጀመሪያውና መጨረሻው መነሻውና መድረሻው መገኛው መጨረሻም ደግሞ የሚሄድበት የሆነው አምላኩን ማጣትን ለምን አያስብም ሰው ልጅ ከፈራ መፍራት ያለበት እግዚአብሔርን ማጣትን ለአንድ ሰው ለክርስቲያን ብቻ አይደለም ሰው ተብሎ ለተፈጠረ ሰው እግዚአብሔርን እንደ ማጣት የሚያስፈራ እግዚአብሔርን እንደ ማጣት የሚያሳዝን እግዚአብሔርን እንደ ማጣት የሚያገኝን ጉዳት ሌላ ጉዳት የለም በሲኦልም የምንለው ወይ ገሃነም የምንለውም ትልቁ ትልቁ ቅጣቶ ያ ነው ትልቁ ቅጣቱ ከእግዚአብሔር መለየታችን ትልቁ ቅጣቱ እግዚአብሔርን ማጣታችን ነው እግዚአብሔር ህይወት ነው ከእግዚአብሔር ከተለየን ህይወት የለንም እግዚአብሔር ብርሃን ነው ከእግዚአብሔር ከተለየን ብርሃን የለም በእኛ ዘንድ እግዚአብሔር እውቀት ነው ከእግዚአብሔር ከተለየን እውቀት የለንም እንግዲህ ሰው የብርሃን ተቃራኒው ጨለማ ነው የሚሆነው የእኛ ደግሞ የሰው ደግሞ የነፍስ ደግሞ ብርሃኗ እግዚአብሔር ነው እግዚአብሔርን ካጣች ዘላለማዊ ጨለማ ውስጥ ነው የምትሆነው ያኛው አለም በኋላ ከሞት በኋላ የምንሻገርበት አለም ተፈጥሯዊ የሆኑ ብርሃናት የሚያበሩበት አለም አይደለም ፀሐይና ጨረቃ የሚያበሩበት አለም አይደለም ወይም ሌሎች ኳክብት ተሰይሞ የሚያበሩበት አለም አይደለም በመጽሐፍ ቅዱስም በአባቶቻችንም ትምህርት በሲኦል ውስጥ ያለው እሳት አሁን በምድር ያለው እሳት ማቃጠሉ ቢያስፈራም ነገር ግን ቢያንስ ብርሃን አለው በብርሃኑ እንጽናናለን ያኛው ግን ብርሃን እንኳን ያለው እሳት አይደለም የሚጠብቀው እና ተፈጥሯዊ ብርሃናት የሚያበሩባቸው አለማት አይደሉም እነዚህ መንግስተ ሰማያትን ብንል ጋህነም ብንል ተፈጥሯዊ የምንላቸው ብርሃናት እግዚአብሔር የፈጠራቸው እነዚህ በጠፈር የሚመላለሱ ብርሃናት የዛን ጊዜ አገልግሎት የሚሰጡባቸው አለማት አደሉ ስለዚህ ለመንግስተ ሰማያት ብርሃኗ ማንነው ካለን ራሱ እግዚአብሔር በዮሐንስ ራይ ምዕራፍ አንድ ላይ ስናነብ ከተማይቱ ይላታል ዮሐንስ በራእዩ ሲያይ ያቺ ከተማይቱ ፀሐይና ጨረቃ ያበሩላት ዘንድ አላስፈልጋትም ምክንያቱም ራሱ በጉ እና አባቱ ብርሃኗ ናቸውና ስለዚህ የዛሽ ከተማ ብርሃኗ እግዚአብሔር የመንግስት ሰማ ተፈጥሯዊ ብርሃን አይደለም የምንጠብቅባት እዛች አለም ስንገባ እግዚአብሔር ራሷ ብርሃኗ እግዚአብሔር ውቱ ብርሃን ነው ብርሃንሽ እግዚአብሔር ራሱ ነው ነው ምንለው ስለዚህ ብርሃን ከሆነው ከእግዚአብሔር ከተለየ አንድ ሰው ጨለማ ነው ውስጥ ዘላለማዊ ጨለማ ማለት ነው እና ይሄ ብርሃን ደግሞ እግዚአብሔር ብርሃናችን ነው ስንል ይሄ ብርሃን እንደምንናገረው አይነት ይሄ ተፈጥሯዊ ብርሃን የምናወረው አይደለም ያ ብርሃን እና ይሄ ስለ ብርሃን ራሱን የቻለ ሰፊ ትምህርት ነው በነገራችን ላይ ብርሃን ራሱን የቻለ ትልቅ ተፈጥሯዊ ብርሃን አለ የጸጋ ብርሃን አለ የክብር ብርሃን አለ ደግሞ ያልተፈጠረው ብርሃን ደግሞ ምንለዋለ ራሱ ኢየሱስ ክርስቶስ ብርሃን ወደዚህ ዓለም መጣ ሰዎች ግን ጨለማን ስለወደዱ ወደ ብርሃን መቅረብ አልወደዱም ስራቸው ክፉ ነበርና ጨለማን ወደዱ ብሎ ዮሐንስ ሶስት ላይ ይናገረዋል ከዚህ ብርሃን መለየት ነው ሰውን ሊያመው የሚገባው እግዚአብሔር ህይወት ነው ከእግዚአብሔር ውጪ ህይወት የለም እግዚአብሔርን ካጥ አንድ ሰው ህይወት የለውም ማለት ነው ሁለተኛ ሞት ምለው ገሃነም መግባትን ሁለተኛ ሞት ምንለው ለዚህ ነው ይሄኛውን ነፍስ ከስጋ መለየትን የስጋ ርስት ጥንተ ነገር ነው ለማንም ልካጦ እንደሚሞተው ጻድቁም ይሞታል ክፉ እንደሚሞተው በጎ ሰው ይሞታል መናፍቁ ከሀዲው እንደሚሞተው አማኙም ይሞታል የስጋን የነፍስ ከስጋ መለየትን ግን እሱን ምን ብለውታል አባቶቻችን እረፍት ብለውታል ከዚህ ዓለም መውጣት ነው የሚሉት ከዚህ ዓለም መውጣት ከዚህ ዓለም መሻገር አኮ ምንድነው ለወገኖች ሞት የለባቸውም እስማ አልቦ ለአግብርቲ ከሞት አላፍልሰት ፍልሰት ለአንተ ወዳጆች ለአንተ አገልጋዮች ሞት የለባቸውም ፍልሰት ነው እንጂ ከዚህ ዓለም መሻገር ነው እንጂ መውጣት ነው እንጂ እዚህ ከእርሱ ጋር በህይወት ከኖሩ ህይወት ነው የሚቀጥለው ዛ ለዛውም እዛ በምልአት ነው ያ ህይወት የሚቀጥለው ያ መለየት ማለት ነው ጋህንም ማለት ያን ህይወት ማጣት ማለት ነው እዚህ ሰው ሊፈራ የሚገባው ይሄንን ሊፈራው የሚገባው ይህን ነው ያኛው አለም በዚህ ዓለም በድካም ያገኘነው እውቀት የምንጠቀምበት ዓለም አይደለም ምንገለገልበት አለም አይደለም እውቀታችን እግዚአብሔር ነው የጥበብ መገኛ የእውቀት መሰረት እግዚአብሔር ነው ስለዚህ ምናቀውም ሰውም በጣም የሚደመምበት የሚደሰትበት ምሉ የሚሆንበት እውቀት እግዚአብሔርን ማወቅ ምሉ ያደረጋል እግዚአብሔርን ማወቅ ምሉ ያደረገዋል ሰው ለምን እግዚአብሔርን ሲያውቅ ራሱንም በደንብ ያውቃል እና ያንን እውቀት ማጣትም በዚህ ዓለም የቃረም ነው እንደ ቃርሚያ የሚቆጠረው እውቀት የድካም እውቀት እነዛኛው ዓለማት ላይ የሚያገለግል አይደለም በዚህ ሰው መጀመሪያ ይህንን ፍርሃቱን ምኑን ምኑን ሳይሆን እግዚአብሔርን ማጣት ኃጢአት የሚባለው ነገር እግዚአብሔርን እንደሚያሳጣው አባት እንደሚያሳጣው አምላክ እንደሚያሳጣው ጌታ እንደሚያሳጣው ፈጣሪ እንደሚያሳጣው ህይወቱን ብርሃኑን እንደሚያጣ አስቦ ነው እንደውም ከፈራ ይህንን ነው መፍራት ያለበት ከዚህ በላይ የሚያስፈራ ነገር የለም እና ያንን ካሰበ ኃጢአት ስለሆነች ያንን ነገር የምታመጣበት ለዛ ውጤት የምትዳረገው ኃጢአት መሆኗን ስለሚያውቅ ኃጢአትን ቀድሞ ይጠላታል ይጠላታል ሰው ወዶ በዚህ ምድር ኃጢአትን መጥላት ካልቻለና መሸሽ ካልቻለ ኃጢአት በኋላ ዋጋ ስታስከፍለው ይጠላታል ክቡር ዳዊት ሶበትረክቦ ኃጢአቱ ይጸላ ይላል ኃጢአት በኋላ ዋጋ ስታስከፍለው ስታገኘው ይላል ስታገኘው ይጠላታል እና ሰው ኃጢአትን የሚጠላው በሁለት ምክንያት ነው አንደኛው ዋጋ ስታስከፍለው ያቻ ኃጢአት በምድርም ሆነ በሰማይ ዋጋ ስታስከፍለው በዚህ በምድር ከክብሩ ሲዋረድ እንዲህ አይነት ሰው ነው እንዴ ተብሎ በሰዎች ፊት ሲቃለል የነበረውን ቦታ ሲያጣ ምን ነው ባላደረግኩ ይላል ወይም ደግሞ ከዛ የተነሳ ለእስር ወይም ለቅጣት ለተለያየ ነገር ሲዳረግ ምን ነው ብሎ ያደረጋትን ኃጢአት ይጠላታል ሁለተኛው ደግሞ የሚጠላት እንግዲህ በዚህ በምድር ነው በሰማይ ደግሞ ያው ቅጣቷ ነው ሁለተኛው ደግሞ ኃጢአትን ሰው የሚጠላው እሱ ላይ ስትፈጸም አሁን ብዙ ጊዜ ሌሎች ላይ ስንፈጸም ኃጢአት ምንም አይመስለንም እራሱ ላይ ስትፈጸም ግን አሁን የሚሰርቅ ሰው እሱ ሌላውን ሲሰርቅ ምንም አይመስለው። በመሰረቁ ግን የሚደሰት ሰው አናገኘው የሚበሳጭ የሚናደድ እንደ ሌባ የሚባል ከዚህ ምድር እንዴት መጥፋት አለበት የሚል ነው የምናገኘው። እንደዛ ብሎ የሚናገረው ሰው ግን ራሱ ስርቆት ውስጥ ያለ ሰው እሱ ሲያደርገው ምንም አይመስለ ሲደርስበት ነው የሚሰማው እሱ ለትዳሩ ሳይታመን ቢቀር ምንም ላይ ይችላል እንደ እንደ ክብርም ሊቆጥረው ይችላል እንደ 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 ዘመናዊነትም አርጎ ሊቆጥረው ይችላል ግን የትዳር አጋሩ የሆነ ሰው ለሱ እንዳልታመነለት ቢያውቅ ግን ከዛ በላይ የሚመረርበት ነገር የሚበሳጭበት ነገር አይኖርም እዚህ ራስ ላይ ሲደረግ በኃጢአት ወደ አንተ ስትመጣ ቀስቱ ወደ አንተ ሲዞር አንተ ስታደርገው ግን አጠለው እና ኃጢአት የሚጠላ ነገር ለመሆኑ ከዚህ በላይ ማስረጃ የለም በቃ የሚወደድ ነገር ቢሆነ ኃጢአት ስታደርገውም ሲደረግብህም ምንም ሊመስልህ አይገባም ለምሳሌ ጽድቅ ስራዎች እንደዛ ናቸው አንተ ትሁት ስትሆን ደስ ይልሃል ሌላው ትሁት ሲሆንልህም ደስ ይልሃል አንተ ትሁት ስትሆን እየወደድክ ሌላው ትሁት ሲሆንብህ ኃጢአት ግን እንደዛ አይደለችም ስትሰርቅ ደስ ይልሃል ስትሰረቅ ግን ደስ አይለ የትኛውንም ኃጢአት ብንጠቅሰው እንደዛ ስታማ ደስ ይልሃል ሲያሙህ ግን ደስ አይለ በሰው ስትፈርድ ደስ ይልሃል ሲፈርዱብህ ደስ አይለ ሰውን ስታቃልል ደስ ይልሃል ሰው ሲያቃልልህ ግን ደስ አይለ እዚ ኃጢአት እንደዚህ አስበን ልንጠላት ይገባል በቃ ኃጢአትን በዚህ ደረጃ ነገር ግን ያው ብዙ ጊዜ በዚህ ደረጃ አስቦ ኃጢአትን መጥላት ስለሌለ በክርስትና ትምህርት ኃጢአትን በተለያየ መንገድ በደረጃ በደረጃ አሁን ኃጢአትን ጠልቶ የመተው ደረጃ ሰው እንዲደርስ እንደው የሚያቃርቡ ወደዛ የሚያቃርቡ የሚያዘጋጁ ነገሮች ደግሞ አሉ አንዱ ቅድም አንተ የጠቀስከው ነው ሰውን ፈርቶ እንደው አበነፍስ የምንለውን ያው ሰው ፈርቶ ሰው አፍሮ ልንል እንችላለን አበነፍስን የነፍስ አባትን መፍራት የነፍስ አባትን ማፈር ተገቢ ነው የሚጠበቅ ነው መልመድ የለብንም በነገራችን ላይ የነፍስ አባቶቻችንን ፊት መልመድ የለብንም መልመድ የለብንም የነፍስ አባቶችም ልጆቻችን ኃጢአትን ሰርተው እኛ ፊት መጥተው መናዘዝን እንደ ቀላል እንዲቆጥሩት ማድረግ የለብንም ምንም ችግር የለውም እያልን እንደ ቀላል መቁጠር የለብንም እንዳያደርጉ የተመከሩትን የተማሩትን እንዲጠበቁ ትእዛዝ የተሰጣቸውን ነገር ተላልፎ ሲመጡ ያ ነገር አጥንታቸው ድረስ እስኪሰማቸው ልክ አይደለሁም ብለው እስኪያስቡ ድረስ የሚያደርሳቸው በጸጸት በእንባ በንስሐ ባህር ውስጥ የሚያሰጥማቸው ተግሳጽ ያስፈልጋል የሚያሰጥማቸው ቀኖና ያስፈልጋል እንደየድፍረቱ እንደውም አንድ ሰው እኮ በጣም ከተጸጸተ ባደረገው ነገር በጣም መጸጸቱ ልቡ መሰበሩ ከታወቀ ሌላ ልቡ ለተሰበረ ሰው ሌላ የሚሰብረው ነገር አያስፈልግም እንደገና ያንን ማጽናናት ነው እንጂ በሌላ ተግሳጽ በሌላ ቁጣ ያንን ሰው አንሰብረው ያልተሰበረ ግን ተስማምቶት ሪፖርት ለማቅረብ የመጣውን ግን ይሄ ነገር መጨረሻው ምን እንደሚሆን ኃጢአትን ከለመደው ኃጢአትን የለመደውን ያህል ደግሞ ንስሐንም ከለመደው አደገኛ ነገር ንስሐንም መልመድ ዝም ብሎ መመላለሻ ማድረግ ልክ በሀገራችን እንደ ውሃ ቀጂ ይባላል ልክ ይ ውሃ እንደሚቀዳ ሰው ንስሐን መመላለሻ ሄዶ የሚፈልገውን እያደረገ መቶ የህሊናውን ጸጸት ለማርገቢያ የሚጠቀምበት ከሆነ የነፍስ አባቶች እዛ ላይ ጥንቃቄ ማድረግ አለባቸው የእግዚአብሔርን ፍቅር ለመመናን የምንነግራቸውን ያህል ፍርዱንም እንዲያስቡ ማድረግ አለብን በእግዚአብሔር ፍቅርና በእግዚአብሔር ፍርድ መሃል ባላንስ መስራት ካልቻልን የነፍስ አባቶች ይህንን ባላንስ ማምጣት ካልቻልን አደገኛ ነው ፍርዱን ብቻ ምንነግራቸው ከሆነ ምዕመናን ይጨነቃሉ እግዚአብሔርን እንደ አባትነቱ ሳያውቁት ይቀራሉ ፍጹም ልጆቹን የሚወድ አባትን እንዳለን እንዳያውቁ ይሆናሉ መመናን ራሱን አሳልፎ እስከ መስጠት የወደደን ማንም ሊሆንልን የማይችለውን ነገር ሆኖ የወደደን አባት እንዳለን ይረሳሉ ፍርዱን ብቻ ምንነግራቸው ከሆነ ስለዚህ ከእግዚአብሔር ጋር ያላቸው ህይወት የመሳቀቅ ይሆናል ማለት ነው ጨርሶ ደግሞ ፍቅሩን ብቻ እየነገሩ ደግሞ ፍርድ እንደሌለ ደግሞ ካስመሰልን ደግሞ ያም ደግሞ የራሱ ችግር ለምን ፍቅር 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 ብቻ ስንላቸው ንዝህላል ይሆናሉ ቸልተኞች ይሆናሉ አይ ይቀበለኛል በቃ ምንም ባደርግ ይቀበለኛል ይቀበላል እግዚአብሔር ግን የሚቀበልህ መጣህ ብቻ አይደለም አመጣጥህን አይቶ ነው የሚቀበልህ እግዚአብሔር በጸጸት የመጡትን በንስሐ ይቀበላቸዋል በይቅርታ ይቀበላቸዋል በትቢት በድፍረት እንደው ፎርማሊቲ ለማሟላት የሚመጡትን ተቀብሏቸዋል ማለት አይደለም አንተ ራስን ስላጽናና የእውነት መጽናናት አግኝተሃል ማለት አይደለም ራስን ማጽናናት እንደውም ከእግዚአብሔር ዘንድ የሆነቿ መጽናናት እንዳትመጣልህ መንገድ ትዘጋል ይህንን ማስታወስ ያስፈልጋል ስለዚህ ያ ከሆነ ሰው ነፍስ አባቱን ይፈራል ያከብራል ነፍስ አባትን መፍራት ማክበር ደግሞ ጥቅሙ ለራሱ ለመመናን ነው ጥቅሙ እውነት ለመናገር እና ለማስመሰል እንደው አንዳንድ ጊዜ የነፍስ አባቶቻቸው ጋር ሄዶ ሚቅለሰለሱ ያዞን ባ አሉ። የነፍስ አባትን ሰው ስለሆኑ ማታለል ሊቻል ይችላል እነሱ ላይ ያለውን ግን የእግዚአብሔር መንፈስ ማታለል አይቻልም በዚህ 1 ሥራ ምዕራፍ አምስት ላይ የተገለጠው የሃናንያ ና የሰጲራን አይነት ነገር ነው የሚገጥመው እነሱ ቅዱስ ጴጥሮስ የተመለከቱት ነገር ግን ቅዱስ ጴጥሮስ ላይ የነበረውን ቤተ የሚመራትን መንፈስ ቅዱስን ግን ማየት አልቻሉም እና ቅዱስ ጴጥሮስ እኔን ለምን አታለላችሁኝ አላለም መንፈስ ቅዱስን ለማታለል ለምን በልባችሁ ሰይጣን ገባ ነው የሚለው እና ሁለቱም የደረሰባቸውን አይተናል በቤተ ክርስቲያን ላይ ታላቅ ፍርሃት ሆነ ነው የሚለው እግዚአብሔር እና በሰጲራ ላይ የወሰደውን እርምጃ እንደዛ ሲቀስፋቸው በቅዱስ ጴጥሮስ ቃል በቅዱስ ጴጥሮስ ስልጣን ሲቀስፋቸው ደንግጠዋል እና የነፍስ አባቶቻችን እንደ አይረዱም አያውቁም ብለን በተለያዩ ነገሮችም እየሸፋፈንን ልንሸነግላቸው ብንሞክር እነሱን ልን እግዚአብሔር መንፈስ ቅዱስም ግን መሸንገል አይቻልም ማታለል አይቻልም እዚህ የእውነት የነፍስ አባቶችን ማክበር የእውነት መፍራት ተገቢ ነው የእውነት ያ ከሆነ እውነት ነው ከኃጢአት ያቅበናል ማስመሰልም አይሆንም እና ግን እንደው በነጥብ በነጥብ ለማስቀመጥ ሰው በሶስት ነገር ሶስት ነገሮችን ምክንያት አድርጎ ከኃጢአት ሊከለከል ይችላል የመጀመሪያው እንዳልነው ሰውን ማፈር የነፍስ አባቱንም ሊሆን ይችላል ሌላ ሌላውንም ሰው ሌሎችን ክርስቲያኖች በየትኛውም ሰው ፊት ኃጢአት መስራትን ሰው ማፈር አለበት በየትኛውም ሰው ፊት በማንኛውም ሰው ፊት እና በሁለተኛው ነጥብ እንመጣበታለን ግን ሰውን ማፈሩ ብቻም ደግሞ ሰውን ከኃጢአት እንዲታቀብ አያደርገውም አንዳንድ ኃጢአቶች ሰው በማያየን ሁኔታ መፈጸም ስለምንችል ስለዚህ ሰውን መፍራቱ ደሞ ሌሎች ከታች በሚመጡት ሀሳቦች መታጀብ አለበት እና የመጀመሪያው ሰውን መፍራት አለበት አማኝ ነው አይደለም ይህን ነገር እኔም አደርገውን ነገር እርሱ ራሱ ያደርገዋል አያደርገውም የሚል ነገሮች ውስጥ መግባት አይጠበቅብንም ያው ሰው ምንጊዜም ዘመዱን ነው የሚፈልገው በህይወት በትግባር በኑሮ የሚመስለውን ኃጢአትን ለመስራት ወደሚመስለው ነው ሰው የሚሄደው እና ያንንም እንኳን ቢሆን መሳቀቅ አለበት ማፈር አለበት ሰው ሰውኛ ህሊናው ይሄ የሚለው ነገር ከማንነቱ ጨርሶ መጥፋት የለበት ያ ያ ከሆነ ያው ሰውንም ምንም ስለማያፍር ክብራቸው በነውራቸው ነው የተባለው ይሆናል በሰው ፊት የሚፈጽመውን ነውር እንደ ክብር ይቆጥረዋል ዛሬ ብዙ አለ ይሄ ይሄ ብዙ አለ በሰው ፊት የሚፈጸምን ነውር እንደ ክብር መቁጠር አለም አሁን በከፍተኛ ሁኔታ የያዘችው ነገር ነው በጣም ብዙ የሚያሳፍሩ ነገሮች ፓብሊክሊ ነው የሚደረጉት አሁን በህዝብ መካከል በህዝብ ፊት ነው የሚደረጉት ይሄ ቅዱስ ጳውሎስ ክብራቸው በኖራቸው ነው የሚገርመው ያን ነውር በፈጸሙት ቁጥር በዛ ነውር ውስጥ በኖሩ ቁጥር አለም ክብር ትሰጣቸዋለች አለም ክብር ትሰጣቸዋል ስለዚህ ነው ክብራቸው በኖራቸው ነው ያሉ ሰው ግን ክብሩ ሊሆን የሚገባው እግዚአብሔርን መፍራቱ ሰው ክብሩ ሊሆን የሚገባው ራሱን መግዛቱ ነው ሰው ክብሩ ሊሆን የሚገባው ሰውን ማፈሩ ነው ሰው ክብሩ ሊሆን የሚገባው ህሊናውን መፍራቱ ለህሊናው መታመኑ ነው ነገር ግን ያየለም እና ክብራቸው በኖራቸው ነው ብሎ እንደነዚህ አይነት ሰዎች የተጸየፋቸው ቅዱስ ጳውሎስ ለዚህ ነው እና ሰውን ማፈር በመጽሐፍ ቅዱስ ከተገለጡ በጣም የሚደንቀኝ ነገር አለ በጣም የሚደንቅ ታሪክ አለ ጌታችን ከእለታት አንድ ቀን ብቻውን ቁጭ ብሎ መሬት ላይ ይጫጭራል መሬት ላይ ይጽፋል እና ጻፎችና ፈሪሳውያን የህዝቡም ሽማግሌዎች በምንዝር የተያዘች ስታመንዝር የተያዘች ሴት ይዘው መጡ ያችን ሴት ይዘው መጡና በፊቱ አቁመው እቺ ሴት ስታመነዝር ያዝናት በሙሴ ህግ ከሆነ እቺ ሴት በድንጋይ ተወግራ እንድትገደል ያዘናል አንተ ምን ትላለ አሉት በነገራችን ላይ እዚች ሴት ላይ የነሱ ፍላጎት ብቻ አይደለም ህጉም ይደግፋቸዋል ህጉም ይፈርድባታል እነሱ ብቻ ሳይሆኑ ህጉም ይፈርድባታል እነሱ በዚህ አይወቀሱ ለምን በሙሴ ጊዜ የተጻፈው ህግ ያንን ነው የሚለው አሁን ደግሞ እነሱ የምህረት ዘመን መቅረቡን የቅርታ ዘመን መቅረቡን አያውቁ አሁን ግን በመካከላችን ምህረት ተገልጣለች ይቅርታ ተገልጣለች ራሷ ያንን የሚያዩበት ጊዜ ላይ አደሉም እነሱ አሁን መተው ይቺ ሴት በዚህ ሁኔታ ነው ያገኘናት እኑ ሲሉት ጌታችን መልስ አልሰጠም በጣቱ ምድር ላይ እየጻፈ ዝም አለ ይላል መልስ አልሰጣቸውም በኋላ መልስ እንዲሰጣቸው ዘበዘቡት ይላል በቃ ዘበዘቡት ዘበዘቡት ማለት ደጋግመው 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 ጠየቁት ጨቀጨቁት ማለት ምን እናደርግ ንገረን እንጂ ተናገር እንጂ ሙሴ እንዲ ነው የሚለው አንተ ምን ትላለ አሁን እንግዲህ እችን ሴት ውገሯት ቢል አይ እንደ ምህረት ወዳለሁ ይላል ሀሰቱን ነው ሊሉ ነው ልቀቋት ደግሞ ቢል ይኸው የሙሴን ህግ ይሽራል ብለው ሊከሱት ነው አሁን ያንን ሲጠየቁት ጌታችን ባጭሩ ያላቸው ምንድን ነው ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባታል። አሁን ልቀቋትም አላለም ውገሯትም አላለም ከናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባት ይህን ተናግሮ መልሶ አቀርቅሮ እዛው መሬት ላይ መጽሐፉን ቀጠለ እና የሚደንቀው ነገር እነዛ ሰዎች ልክ ይህንን ነገር ሲሰሙ ከታናሹ ጀምሮ እስከ ታላቁ ድረስ እያንዳንዳቸው ህሊናቸው እየወቀሳቸው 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 አሁን የሱን ፊት ማየት ፈሩ የሱን ፊት አሁን እሱ እዛ ቆሟል አደለም አሁን በዚህ ሴት ላይ ፈርደው ድንጋይ ማንሳትን ከበዳቸው ከዛ በኋላ ካጠገቡ እያንዳንዳቸው ካጠገቡ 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 ያችን ሴት ሲጠይቃት የፈረደብኝ የለም ነው ያለችው ይሄንን ራሱ በኋላ እናመጠዋለን በኋላ እናመጠዋለን ይሄ ራሱ አሁን እነዚህ ሰዎች የነበሩበትን ደረጃ እኛ ካለንበት ደረጃ ጋር አነጻጽረን ራሱ የምናመጣበት ቦታ አለን አሁን ሰውን ማፈር ላይ አይደለን እዚህ ሉቃስ ምዕራፍ 18 ቁጥር 1 እስከ 8 ላይ አንድ ክፉ ዳኛ ነበር ብሎ ጌታችን የሚናገረዋለን ክፉ ዳኛ ነበር ያዳኛ አንዲት አሮጊት መታ መበለትናት ትለምነዋለች ፍረድልኝ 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 እያለች ትለምነዋለች ያዳኛ ምንድና ያለው ምንም እግዚአብሔርን ባልፈራ ሰውንም ባላፍር ስለ ጭቅጨቀዋ ግን እፈርድላት አለዋል አሁን ሰው አንድ ነገር ሲያደርግ ሁለት ነገር ማሰብ አለበት አንድ እግዚአብሔርን መፍራት ሁለት ሰውን ማፈር ሰውን ከማፈር ጨርሶ ከተራቆተ አንድ ሰው ሰውን የማያፍር ከሆነ ከሰውነት ደረጃ ወጥቷል ማለት ነው ሰው አይደለም ይሄ ማለት ነው እኔ ሰውን አላፍርም ብሎ እንደፈለገ መሆን ከሰውነት የመውረድ ወኮነ ከመእንስሳ እንስሳት አሁን ምንም ነገር በሰው ፊት ቢያደረጉ አያፍሩም አይሳቀቁም እንደዛ ሆነ ማለት አንድ ሰው ወኮነ ከመእንስሳ እንደ እንስሳ ሆነ ተብሎ የተነገረው ላይ መድረስ ማለት ነው በዛ ደረጃ መውረድ ማለት ነው ሰውን ካላፈር እና መጀመሪያ የምናፍረው የሰውን አይን ነው የእግዚአብሔር አይንማ ሲያይ ስለማይታይ ሲያይ ስለማይታይ የሚያይ ሳይታይ የሚያይ አይን እንዳለ ለማመን ራሱን የቻለ ደረጃ ይጠይቃል ወደዛ መቅረብ ይጠይቃል ወደዛ ከመድረሳችን በፊት ግን ወደዛ ለመድረስ በዚህ የሚያዘጋጁን ምንድናቸው የሰው አይንን ማፈር ነው አንድ ሰው የሰው አይንን ካፈረ ቀጥሎ ሳይታይ የሚያየውን የእግዚአብሔርን አይን ወደ ማፈር ይሸጋግራል ማለት ነው አይን ማፍረው እግዚአብሔርን ሳያየኝ የሚያየኝን ሳላየው ሳይታይ የሚያየኝን እግዚአብሔርን ነው እኔ የምፈራው እንጂ ሰውን አልፈራም ካላንድ ሰው መንገዱን ስቷል የትም አያደርሰውም እውነት ለመናገር እዚህ መጀመሪያ ሰውን ማፈር ማለት ይሄ ነው በዚህ መልኩ ከሆነ የእውነት ሰውን አፍሮ የሚተው ከሆነ ማስመሰል አይደለም ደረጃ ነው ይሄ እግዚአብሔርን ፈርቶ ኃጢአትን ጠልቶ ወደ መተው ደረጃ ለመሄድ የመጀመሪያው እርምጃ አርገ ልንወስደው እንችላለን ከዚህ ቀጥሎ የሚሆነው ምንድነው እዚሁ በነገራችን ላይ ሰውን ማፈር የሚለው ላይ አንዳንድ ጊዜ የሚደርስብንን ቤተሰባዊና ማህበራዊ የቤተሰባዊና የማህበራዊ ህይወት መናጋት ፈርተንም ከኃጢአት ልንታቀብ እንችላለን ሚስቱን ፈርቶ ሚስት ባሏን ፈርታ ጓደኛ ጓደኞቹን ፈርቶ የሚያከብሩት ሰው መካከል ምን በሚል ይሄ ያለንን ቤተሰባዊ እና ማህበራዊ ህይወት ያናጋብናል ማደርገው ነገር ያናጋብኛል ብሎ በማሰብ ያንን በመፍራት ከኃጢአትም ይከለከላል ይሄም መቼም እንደው ጨርሶ እንደ እንስሳ ማንንም ሳያፈር ከሚያደርገው የተሻለ ሰውን ግን ይህችን ራሷ ሰውን ማፈር ምንላት አደለችም ይሄ እዛ ቦታ ላይ ያለውን ከበሬታ ቦታ ከማጣት ወይም እዛ ቦታ ላይ ያለውን ጥቅም ከማጣት ጋር የሚገናኝ ነገር ግን መጥፎ ነው አይደለም መጥፎ አይደለም አንድ ባል ሚስቱን ፈርቶ ለትዳሮ ታማኝ ቢሆን አንዲት ሚስት ባሏን ፈርታል ለትዳሯ ታማኝ ብትሆን መልካም ነው እንደው ክፉ ነው ብለን የምንናገረው አይደለም ግን ፈርቶ አይደለም መሆን ያለበት መሆን ያለበት በዛ ደረጃ አይደለም ወይም በማህበራዊ ህይወት ውስጥ የሚፈጠርበትን መናጋት ይሄ ከታወቀብኝ ከሰዎች እንለያያለሁ ይሄ ከታወቀብኝ ትዳሬ ንፈታለሁ ብሎ አይደለም መሆን ያለበት ለምን ውስጡ ምን ጥያቄ አለበት ባይታወቅበትስ ነው ባይታወቅበትስ እና ይህንንም ሰውን እንደ ማፈር የሚቆጥሩት አሉ ግን ሰውን ማፈር ከሚለው ትርጓሜ ይሄኛው ትንሽ ለየት ይላል የራሱ ለየት የሚል ነገር አለ ጠቅሙን ክብሩን ከማጣት ጋር የሚገናኝ ነው ያኛው ሰው ማፈር ግን በሰው ፊት እንዴት እንዲደረጋል በሰው ፊት ማድረግ ነውር ነው ብሎ ማፈር ያንን ከጣሰ ከእንስሳት የተለየ አይደለም ያን ምንም ነባቢት የምንለው ነፍስ በውስጡ ብትኖርም ያችን ነባቢት ነፍስ ጨርሶ እንዳለች እንኳን ሳይቆጠር እንደ እንስሳ ደመነፍሳዊ የሆነ ህይወት የሚኖር አድርገን ነው የምንወስደው ሁለተኛው ከዚህ ቀጥሎ የሚመጣው ህሊና በህሊናው ሰው ህሊናው ከሚያደርስበት ወቀሳ ተነስቶ ኃጢአት ሊተው ይችላል